ሰላም የBelayTech የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? በዛሬው ቪዲዮም አዲስ ነገር ይዤላችሁ መጥቻለሁ። በዛሬው ቪዲዮ የማሳያችሁ እንዴት አድርጋችሁ ስልካችሁን በእጃችሁ ሳትነኩ በድምጽ ብቻ እንዴት ማዘዝ እንደምትችሉ አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉ፣ እንዲሁም ደግሞ የኖቲፊኬሽን ምልክቱን ንኩና ኦል ሚለውን ምረጡ። በየጊዜው መለቃቸው ቪዲዮዎች ቶሎ ይደርሷችኋል። እንዲሁም ደግሞ ወደ ዛሬው ጉዳያችን ከመግባታችን በፊት ቪዲዮውን ላይክ አድርጋችሁ ጀምሩ። እናንተም የማትጎዱም እኔም በጣም ይጠቅመኛል። ቀጥታ ወደ ጉዳያችን እንግባ። ለዛሬው ፕሮግራማችን አንድ አፕሊኬሽን ያስፈልገናል። ይህም አፕሊኬሽን ፕሌይ ስቶር ላይ ታገኙታላችሁ። ቮይስ አክሰስ ብላችሁ ሰርች አድርጉ። ቮይስ አክሰስ ብላችሁ ሰርች ስታደርጉ መጀመሪያ ላይ የሚመጣላችሁን አፕሊኬሽን ዳውንሎድ ታደርጉታላችሁ። ከ5 ሚሊዮን በላይ ዳውንሎድ ያለው አፕሊኬሽን ነው። የአፕሊኬሽን ከዛ ዳውንሎድ ካደረጋችሁት በኋላ ትከፍቱታላችሁ። እኔ ኦሬዲ ኢንስቶል ስላደረኩት ኦፕን እለዋለሁ ማለት ነው። በምትከፍቱ ሰዓት እዚህ ጋር የአክሴሲቢሊቲ ሴቲንግ ኦን አድርጉ ይላችኋል። ኦኬ ትሉታላችሁ። ከዛም በኋላ ዳውንሎድ ሚለው ውስጥ ሞር ዳውንሎድ ሰርቪስስ የምትል አማራጭ አለች። ሴቲንግ ውስጥ እሷን ነካታለሁ አፕሊኬሽኑን ለማግኘት። ከዛም በኋላ ቮይስ አክሰስ የሚለውን አፕሊኬሽን እዚህ ውስጥ እንፈልገዋለን ማለት ነው። ያው የኔ እንደምታዩት እዚህ ጋር ቮይስ አክሰስ የሚለው አፕሊኬሽን ኦፍ ሆኖ ነው ያለው አክሴሲቢሊቲ ሴቲንግ፣ እሱን ኦን አደርገዋለሁ ማለት ነው። እዚህ ጋር ዶንጉላን እናበራታለን፣ ኦን እናረጋታለን። ኦፉና ካለች ማለት ነው። ባይ ዲፎልት ኦፍ ነው የምትሆነው፣ ኦን እናረጋታለን። ከዛም በኋላ ኦኬ እንለዋለን። ከዛ ከዚህ አፕሊኬሽን እንወጣና እንደገና አፕሊኬሽኑን እንከፍተዋለን። ያው እንደምታዩት አፕሊኬሽኑን በምትከፍቱ ሰዓት እንዲህ አይነት ዊንዶ ነው የሚመጣላችሁ። በቅድሚያ እናንተ ላንጉዌጅ ዳውንሎድ ካላደረጋችሁ እንግሊሽ ላንጉዌጅ ዳውንሎድ አድርጉ ይላችኋል። ያንን የእንግሊሽ ላንጉዌጁን ዳውንሎድ ማድረግ አለባችሁ ማለት ነው። እኔ ኦሬዲ ዳውንሎድ ስላደረኩት አልጠየቀኝም። እናንተን ከጠየቃችሁ ዳውንሎድ ማድረግ አለባችሁ ማለት ነው። ከዛም በኋላ ሊስን ፎር ኮማንድስ ዌኔቨር ማይ ስክሪን ኢዝ ኦን የሚል አለ። እሱ አማራጭ ምን ማለት ነው? ሁሌ ስክሪኔ ኦን ከሆነ የቮይስ ኮማንዶችን በማውረሳት ይቀበለኛል ማለት ነው። ሁለተኛው አማራጭ ደግሞ ስቶፕ ሊስኒንግ አፍተር 30 ሰከንድስ ኦፍ ኢንአክቲቪቲ ይላል። ምንም ሳትነኩ ስክሪናችሁ ላይ ከቆያችሁ 30 ሰከንድ ራሱ ቮይስ ኮማንዱን ማዳመጥ ያቆማል ማለት ነው። የተመቻችሁን አማራጭ ከነዚህ ሁለቱ አማራጮች መጠቀም ትችላላችሁ። እኔ ግን ከ30 ሰከንድ በኋላ ምንም አይነት ቮይስ ኮማንድ እንዳይቀበል ስለምፈልግ ሁለተኛውን አማራጭ መርጫለሁ። ከዛም በኋላ ኮንቲኒው ይሏለሁ። ከዛ እዚህ ጋር የማይክሮፎን አክሰስ ይጠይቀኛል፣ አሉ አደርገዋለሁ ማለት ነው። እንደገና ድጋሚ ሁለተኛውን አማራጭ ከመረጥኩ በኋላ ኮንቲኒው ይሏለሁ። ከዛ እዚህ ጋር እንዴት አድርጋችሁ ይሄን የቮይስ አፕሊኬሽን እንዴት በኮማንድ ማስነሳት እንደምትችሉ ይነግራችኋል። ጉግል ቮይስ አክሰስ ብላችሁ ነው የምታስነሱት ይሄን አፕሊኬሽን መጀመሪያ ማስነሳት ተፈልጉ። እንዲሁም ደግሞ ታብ ኮንቲኒው የምትል አማራጭ አለች። እሷን በመንካት ደግሞ ወደ አፕሊኬሽኑ እንደገና መግባት ትችላላችሁ ማለት ነው። እዚህ ጋር እሱን ነው የሚያሳየን። ከዛ ኮንቲኒው ይሏለሁ። እዚህ ጋርም የኮል አክሰስ ይጠይቀኛል። ይሄንንም አክሰስ ሰጠዋለሁ ማለት ነው። ከዛ እዚህ ጋር የተለያዩ ኮማንዶችን ነው የሚነግራችሁ፣ እንዴት አድርጋችሁ ፕራክቲስ ማድረግ እንደምትችሉ ይነግራችኋል። ኮንቲኒው ይሏለሁ። እዚህ ጋር እኔም ቮይስ ሪከርድ እያደረኩ ስለሆነ እነዚህን ኮማንዶች ከተናገርኳቸው ራሱ ወደዛ ኮማንድ ስለሚሄድ ኮንቲኒው እያልኩ ወጣለሁ ማለት ነው። ከጨረስኩ በኋላ እንዴት አድርጌ በድምጽ ብቻ ስልኬን ማዘዝ እንደምችል አሳያችኋለሁ። ለምሳሌ አንድ አፕሊኬሽን ከስልኬ ላይ መክፈት ከፈለኩኝ የዛን አፕሊኬሽን ስም ኦፕን ብዬ መጥራት ነው። ለምሳሌ ጂሜል መክፈት ከፈለኩኝ ኦፕን ጂሜል ያው እንደምታዩት ኦፕን ጂሜል ስለው ጂሜልን ከፍቶልኛል። ከላይ የሚጽፍልኝ የኔን ቮይስ እየተቀበለ ስለሆነ ነው ከላይ የሚጽፈው። ስለዚህ አሁን ወደታች ስክሮል ማድረግ ከፈለኩኝ ስክሮል ዳውን፣ ያው እንደምታዩት ስክሮል ዳውን ሳደርገው እኔ ምንም ስልኬን ሳልነካ ወደታች ስክሮል ያደርግልኛል። ድጋሚ ስክሮል ዳውን፣ ያው እንደምታዩት ወደታች አድርጎልኛል። ወደ ላይ ማድረግ ከፈለኩኝ ስክሮል አፕ፣ ሆም በምትሉ ሰዓት ይወጣል ማለት ነው ከአፕሊኬሽኑ። ሌላ አፕሊኬሽን መክፈት ከፈለኩኝ ኦፕን ፕላስ፣ ያው እንደምታዩት ቴሌግራም ከፍቻለሁ። ሌላም አፕሊኬሽን ከፈለኩት ኦፕን ቴሌግራም፣ ያው እንደምታዩት ቴሌግራም አፕሊኬሽን ከፍቷል። ሎክ አድርጌው ስላለው ነው እንጂ እዚህ ጋር ያልከፈተው ቀጥታ ነው የሚገባው። ሌሎችንም አፕሊኬሽኖች እንደዚህ መክፈት ትችላላችሁ። ኦፕን ክሮም፣ ያው ቡም ክሮም ብራውዘር ከፍቶልኝ። እንደዚህ ያደርጋችሁ የተለያዩ አፕሊኬሽኖችን በኮማንድ ብቻ መክፈት ትችላላችሁ። ወደ ኋላ መመለስ ከፈለጋችሁ ጎ ባክ ትሉታላችሁ። ወደፊት መሄድ ከፈለጋችሁ እንደዛው
የተለያዩ ኮማንዶች አሉ ኮማንዶችን ማወቅ ከፈለጋችሁ ሄልፕ ትሉታላችሁ ሄልፕ በመለው ሰዓት ይሄን ኮማንድ ነው የሚያመጣልኝ ከዛም በኋላ show all commands ከዛ እዚህ ጋር ካታጎሪ ትመርጣላችሁ tab gestures እዚህ ጋር የተለያዩ ኮማንዶች አሉ እነዛን ኮማንዶች ማየት ትችላላችሁ ማለት ነው go back ወደ ኋላ ትመለሳላችሁ tab basics and navigations እንደምታዩት እዚህ ጋር ቤዚክ ናቪጌሽን የሚለው ላይ በጣም ብዙ ኮማንዶች ነው ያሉት እነዚህን ኮማንዶች ማየት ትችላላችሁ ማለት ነው ያያችሁ እናንተ ስልካችሁን ማዘዝ ትችላላችሁ ለምሳሌ ስልካችሁን ድምጽ መጨመር ከፈለጋችሁ እዚህ ጋር እንደምታዩት turn volume up turn volume down እንደምታዩት ድምጹን ይቀንሰዋል turn volume up እንደዚህ ያርጋችሁ ስልካችሁን ማዘዝ ትችላላችሁ በጣም ብዙ አማራጮች ነው ያሉት ይሄ አፕሊኬሽን የተሰራው ዲሴቢሊቲ ላለባቸው ወይም ደግሞ የአካል ጉዳት ላለባቸው ሰዎች ነው አጠገባችሁ የአካል ጉዳተኞች ካሉ እነዛን የአካል ጉዳተኞች ይሄንን አፕሊኬሽን በማስተማር እንዲጠቀሙ ማድረግ ትችላላችሁ በቀላሉ ስልካቸውን በድምጻቸው ማዘዝ እንዲችሉ ማድረግ ትችላላችሁ ማለት ነው ወደፊት ደግሞ ከዚህ በላይ የተሻሻለ ሊመጣ ይችላል አፕሊኬሽኑ እኛም ደግሞ እየተላመድን ስንመጣ ኢፌክቲቭሊ መጠቀም እንችላለን አፕሊኬሽኑን ማለት ነው ከዛሬው ቪዲዮ እንደተማራችሁበት ተስፋ አደርጋለሁ ቪዲዮ ከተመቻችሁ ላይክ አድርጉ እንዲሁም ለዚህ ቻናል አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉ እንዲሁም ደግሞ ይሄንን ቪዲዮ ለሌሎች እንዲደርስ ሼር ማድረግ እንዳትረሱ በሌላ ቪዲዮ ሌላ ጊዜ መልሼ እስካገኛችሁ ድረስ ደህና ሁኑ ቻው